በከተማችን አዲስ አበባ እየተበራከቱ ከመጡ የጎዳና ላይ ክስተቶች መካከል በየጎዳናው ተሽከርካሪን በመገልገል ሰዎች ሳይታመሙ የታመሙ በመምሰልና በማስመሰል ለሕክምና ወጪ በማለት በልመና ገንዘብ የመሰብሰብ ጉዳይ ከጊዜ ወደ ጊዜ እየጨመረ የመጣበት ሁኔታ ይስተዋላል። ታዲያ በዚህ ተግባር የተሰማሩ አካላትን ፖሊስ ከህብረተሰቡ የሚሰጡ ጥቆማዎችን በመቀበል ተከታትሎ በመያዝ በሕግ ተጠያቂ እንዲሆኑ እያደረገ እንደሚገኝ የምርመራ መዛግብቶች ያመላክታሉ። በአዲስ አበባ ከተማ የተለያዩ የወንጀል ድርጊት ለመፈጸም በማቀድና በመፈጸም ሳይታመሙና እንደታመሙ ያስመሰሉ በተለይ የኩላሊት ታማሚዎችን በማለት በየጎዳናውና በየአካባቢው በመለመን ህብረተሰቡን የሚያጭበረብሩ አካላት መኖራቸውንና በቁጥጥር ስር ውለው ምርመራ እየተጣራባቸው እንደሆነ በተለያዩ ፖሊስ መምሪያና ጣቢያዎች እንዳሉ ያነጋገርናቸው ይናገራሉ። በአዲስ ከተማ ክፍለ ከተማ ወረዳ 14 ልዩ ቦታው አስኮ አዲስ ሰፈር ተብሎ ከሚጠራው አካባቢ 10 ግብረ አበሮቹ የኩላሊት ህመም ያለበት በማስመሰል ከሚመለከተው አካል ህጋዊ የሆነ ፍቃድ ሳይኖረው ተሽከርካሪና ሞንታርቦ እንዲሁም ሌሎች ለልመና አገልግሎት የሚያስፈልጉ ቁሳቁሶችን በመያዝ ፖስተሮችን ተሽከርካሪ ላይ በመለጠፍ በቀጠናችን የልመና ተግባር ሲያከናውኑ ተገኝተው በህብረተሰቡ ጥቆማ በፖሊስ ተይዘው ወደ ቢሮአችን መጥተው ምርመራ እያጣራን እንገኛለን። በታወቀ ሆስፒታል የቦርድ ውሳኔ የላቸው ወደ ውጭ ሀገር ሄዶ እንዲታከምም ምን ያህል ገንዘብ ሊያስፈልግ እንደሚችልም ማስረጃ የላቸውም ማለት ነው። እንደዚህ አይነት ማስረጃዎች ቢኖሩ እንኳ ደግሞ በአደባባይ ላይ ገንዘብ ለመሰብሰብ ወይም ሌሎች ተግባሮችን ለማከናወን በየደረጃው ካለው ከሚመለከተው አካል የው ፍቃድ ያስፈልጋል። የትራፊክ ማኔጅመንት ቢሮ ያው ፍቃድ አልሰጠም። ከዛ ወጭ ግን ያው የሆስፒታል ፍቃድ እንደሌላቸው ነው ያጣራ ነው ማለት ነው። እንግዲህ ወንጀል የተፈጸመው ተጠርጣሪ የሆነው ለቂርቆስ ክፍለ ከተማ ፖሊስ መምሪያ መረጃ ስልክ ላይ በመደወል ከብሔራዊ መረጃ ደህንነት ጀነራል ገዛኸኝ ይባላልሁኝ በማለት መረጃ ሰራተኛውን ያናግረዋል። መረጃም ሰራተኛው ምን እንደፈለገ በሚጠይቅበት ሰዓት የመምሪያ ኃላፊ ስም በመጥቀስ ይኖራሉ ወይም ምክትል ኃላፊ ይኖራሉ በማለት ይጠይቃል። አሁን አሉ ግን ምን ፈልገው ነው ምን ላስተናግድ ነው ብሎ ጥያቄ ያቀርባል። እንግዲህ አንድ ጉዳይ ሰሞኑን ከተፈጸመ በተለይ መዲናችን ላይ ከዚህ ከሽብር ጋር በተፈጸመው ነገር ጋር ተያይዞ እሱ ነገር አሁንም እዚህ ለጋር አከባቢ ሊደገም ስለሆነ እዛ አከባቢ ስራችንን እንዳይደናቅፍ የለጋር ፖሊስ ጣቢያ አዛዥ ሆነውን ባስቸኳይ እንዲነሳ። ምክንያቱ ደግሞ ምንድነው? የሱ ባለቤት ከዚህ ከጽንፈኛው ኃይል ጋራ ግንኙነት አለ። ስለዚህ ይሄ ስራችን እንዳይደናቅፍ ባስቸኳይ ለመምሪያ ኃላፊዎች ተነግሮ ከቦታው እንዲነሳ የሚል መረጃ በማሰራጨት ነው ወንጀሉ የተፈጸመው ማለት ነው። ህመም ያለባቸው ሰዎች በመኪና በሞንታርቦ እያደረጉ ይሰራሉ። ከዛ ከሚሰሩ ሰዎች ውስጥ አንዱ እሱ ነው። ስለዚህ ይህንን መረጃ ሊሰጥበት የቻለበት ምክንያት ከዚህ በፊት አሁን ለጋር ፖሊስ ጣቢያ ላይ ያለው ኮማንደር ደረጀ ቄራ ላይ በነበረ ሰዓት ያውቀዋል። ስለዚህ ይህንን ስራ ለመስራት እንዲያመቸው እዚህ ጋር ያለውን ጣቢያ ኃላፊ እንዲነሳለት ነው ይህንን የሐሰት መረጃ ያሰራጨው። ስለዚህ ዞሮ ዞሮ ከዚህ ከልመና ጋር በተያያዘ ይህንን ስራ ለመስራት እዛ ጋር ያለው ኃላፊ በደንብ ስለሚያውቀው አያሰራኝም ብሎ ስላሰበ የሐሰት መረጃ በተለይ ወቅቱን በመጠቀም አሁን ካለው ወቅታዊ ሁኔታ ጋር በመጠቀም እርጀንት የሆነ ነገር ስለሆነ ያችን እንደ ምክንያት በመጠቀም እዛ ጋር ያለው ግለሰብ እንዲነሳለትና እሱ የልመናውን ተግባር ያለምንም ከልካይ ለመስራት ያደረገው እንደሆነ ነው። ቄራ በነበረው ሰዓት ተይዞ ታስሮ እንደወጣ ነው። አሁንም እኛ ጋራ ይሄንን መረጃ ካሰራጨ በኋላ በምንይዝበት ሰዓት ከነ ተሽከርካሪው ነው የያዝነው። እስካሁን ባለን መረጃ ኩላሊት ታመመች ተባለችው ሴት ማግኘትም አልቻልንም። ምክንያቱም በአግባብነት ካለው የሐኪም ማስረጃ ይኖራል፣ ግለሰቡን ታገኛለ፣ ያንን ማግኘት አልቻልንም። ለሚመለከተው የክፍሉ አቃቤ ሕግ የምርመራ መዝገቡን ልከን እንግዲህ
ክስ የሚመሰረትበትን ሁኔታ አብረን እየጠበቅን ነው ያለው። ከጊዜ ወደ ጊዜ በአዲስ አበባ ከተማ እየተስፋፋ የሚገኘው የኩላሊት ህመምተኛ ነን በሚል የመኪና ላይ ልመና በህብረተሰቡ ዘንድ እምነት እያሳጣ እንደሆነ ይነሳል። ኢትዮጵያዊነት የመረዳዳት ባህላችን እንደሆነ ማንም የሚያውቀው ነገር ነው። ነገር ግን ጥቂት በሚባሉ ግለሰቦች የራሳቸውን ፍላጎት ለማሟላት በሚል ያልታመመውን ሰው ታሟል በሚል የተለያዩ ቦታዎች ላይ እንደዚህ አይነት ተግባር ያደርጋሉ። ይሄ ማለት ደግሞ በትክክል የታመመውን ወይም ደግሞ መርዳት የምንችለውን ሰው እንዳንረዳ እያደረገ ነው። ይሄ በየቦታው የምንታዘበው ነው። እንደ ፖሊስም በማህበረሰቡም እኛም ስንንቀሳቀስ እንደ ግለሰብም የምናየው ጉዳይ ነው። ያ ማለት በጣም ኤርጀንት የታመሙ ሰዎችን እንዳትረዳ የሚያደርጉ የተለያዩ እንደዚህ አይነት ድርጊት የሚፈጽሙ ሰዎች አሉ። ይሄ ትክክል አይደለም። ያው አንዳንድ ማጭበርበሮች እንዳሉ ብዙ ኢንፎርሜሽኖች ከማህበረሰቡ ወደ እኛም ጋር ይመጣሉ፣ ወደ እናንተም ጋር ይመጣሉ። ይሄ የታወቀ ነው። ምናልባት እንግዲህ በዚህ ያጭበርብሮ የሚጠቀም እንግዲህ አላቅም፣ ከባድ ነገር ነው። ያልደረሰበትን አደጋ ደርሶኛል ብሎ እንደዚህ ማህበረሰቡ ማጭበርበር በጣም ትልቅ ከወንጀል አንጻር ወንጀል ነው። ከህሊና አንጻር እኔ በጣም ከባድ የህሊና ቁስለት ነው የሚሆነው እና ማህበረሰቡ የታመመውን ሰው እንደዚህ ነው ይለጠፋል። ምንም ውስጥ ባዶ ነው። ሰው የሌለበት አጋጣሚ አለ። የተቀመጠው ሰው ሌላ ይሆናል። በተለያየ ቦታ ላይ እየተከሰተና እያየ ነው የመጣ ጉዳይ ነው እና በጣም አሁን ወደ አሳሳቢነት ደረጃ ላይ ደርሷል። ምክንያቱም በትክክል የተጎዱ ሰዎች አሉ፣ በአጭበርባሪዎችም አሉ። በዚህ መሀል ግን እነዚህ ሰዎች የምንለይበት ምንም አይነት መንገድ የለም። ስለዚህ በትክክል የተጎዳውንም ለመደገፍ አጭበርባሪውን ለመለየት ምንም አይነት ህጋዊ የሆነ መሰረት የሌለው በተጨባጭ ግን ለማህበረሰቡ እንቅፋትና ስጋትም ጭምር የሆነ ነው። ምንድን ነው እየተፈጠረ ያለው? የውሸት ገንዘብ አሰባሰብና ከሚሰበሰቡ ልጆች ጋር የኮሚሽን ስራ እየተሰራ ነው። የምንሰማው ነገር ይሄ ነው። ስለዚህ የኮሚሽን ስራው መሰራት ካለበት ህጋዊነቱን ተላብሶ ከዚህ አይነት ነገር ወጥተው ይህ ከጤና ጋር በተያያዘ ከህክምና ጋር በተያያዘ በተጎዱ ሰዎች መሆን የለበትም። የመኪና ላይ ልመና ጥርጣሬን በመፍጠር መረዳት ያለባቸው ታማሚዎች እንዳይረዱ እያደረገ ሲሆን ምንም የእርዳታ ገንዘብ እንዲደረግላቸው እንዲሁም የመኪናና ድምፅ ማጉያ ሞንታርቦ ፍቃድ ሳይኖራቸው ህብረተሰቡን የሚያጭበረብሩ አካላት ቁጥር መጨመር ጋር ተያይዞ አብዛኛውን ጊዜ በቁጥጥር ስር ሲውሉ የመኪናና ድምፅ ማጉያ የሞንታርቦ ፍቃድ ከአዲስ አበባ ከተማ ትራፊክ ማኔጅመንት ባለስልጣን አግኝተናል ብለው ለሚያቀርቡ ምላሽ ባለስልጣኑ የመንገድ ላይ ኩነቶችና ፍቃድ አስተዳደር ቡድን መሪ አቶ ቅዱስ አሰፋ የሚከተለውን ምላሽ ሰጥተውናል። ፍቃዶች ብዙ ጊዜ ይጠየቃሉ። ሆኖም ግን እኛ ፍቃድ ምንሰጠው ለእንደዚህ አይነት ጉዳይ አይደለም። ፍቃድ ምንሰጠው ድንኳን ፍቃድ፣ አንዳንድ መንገድን ከታለመለት ዓላማ ውጭ ዘግቶ የግድ ማህበራዊ ጉዳይ ይኖራል። ከንግድና ባዛር ጋር ስራ ተያይዞ ለትንሽ ቀናት፣ ለአንድ ቀን፣ ለሁለት ቀን፣ ለሰዓታት እንዲሁ የተለያዩ ማህበራዊ ጉዳዮችም ሲኖሩ የትራፊክ መጨናነቁን ከግምት ውስጥ አስገብተን አደጋ ሁኔታ ከግምት ውስጥ አስገብተን የምንፈቅድበት አግባብ አለ። ለእንደዚህ አይነት ፍቃድ መመሪያ የለውም። እንደዚህ አይነት ፍቃድም እየሰጠን አይደለም። ቁጥጥር ስናደርግም በየመንገዱ እናገኛለን። ጀስት ስራው ሰብአዊ ነው። ማንኛውም ማህበረሰብ ሲያስበው ያው እንደ ሰብአዊ ስራ የሚፈልግ ነገር ነው ግን ለዚህ ጉዳይ ፍቃድ እየሰጠን አይደለም፣ አንሰጥም። ከድምጽ ብክለት ጋር ተያይዞ ምናልባት ከመንታርቦ ቅስቀሳ ኢቭን ለዚህ ብቻ ሳይሆን አንዳንድ የበዓላት ሰሞን እንደዚህ ቅስቀሳዎች ይደረጋሉ እና እሱን ፍቃድ ምናልባት ሌላ መስሪያ ቤት ይሰጥ ይሆናል እንጂ ለእንደዚህ አይነት ፐርፐዝ አንደኛ ከድምጽ ብክለትም ጋር ተያይዞ ምናምን የእኛ ማንዴት አይደለም። ፍቃድ ለእንደዚህ አይነት ነገር አንሰጥም። በአዲስ አበባ ከተማ በየአካባቢው የሚደረጉ የጎዳና ላይ ልመናዎች አሁን እየፈጠሩት ያለው ጫና ከፍተኛ እንደሆነ ይነገራል። ልመና በሚካሄድበት ሰዓት ሞንታርቦ በጣም ሰውን ሊረብሽ በሚችል መልኩ የሰውን እንቅስቃሴ ኢቭን የትራፊክ ፍሰቱን ሁሉ በራሱ ሊገድብ በሚችልና በሚያጨናንቅ ሁኔታ ነው። ያ በራሱ ደግሞ ሌላ አደጋ ነው። ችግረኞቹ በቃ በተገቢ ሁኔታ እንዲረዱ እነዚህ ውሸታምና አልባሌ ገንዘብ ለመሰብሰብ ህብረተሰቡን ለማወክ ብሎም ደግሞ ትልልቅ ስፒከር ይዘው አስፓልት ላይ ከፍተኛ ሆነ ድምጽ ብክለት እየፈጠሩ ህዝቡን የሚያውቁ ሰዎች በህግ አግባብ መጠየቅ አለባቸው። እንደው ማስረጃ አለን ምናምን ይላሉ። እኛ ኢቭን ከየት እንደመጣን የማያውቁ ዝም ጀስት ከትራፊክ ማናጅመንት ይሉናል። እኛ ትራፊክ ማናጅመንት ሆነን እየጠየቅናቸው
ከትራፊክ ማኔጅመንት መረጃ አለን ምናምን ሲሉ እስቲ የት አለ መረጃችሁ ምናምን ስንላቸው የማውጣት ስራ ስንሰራ ምንም የሚያቀርቡት ነገር የለም ወይ አንዳንዴ ዝም ብሎ በቃል ደረጃ የሆነ ከሌ እንደዚህ አለኝ ኃላፊ ጋር ገብቼ ስራ ብሎኛል ምናምን ካልሆነ በስተቀር ተጨባጭ የሆነ መረጃ ይዘው ያገኘናቸው የሉም። ግን እኛ ምን የምናደርገው እንግዲያውስ እንዲህ አይቻልም አይፈቀድም የቆማችሁበት ቦታ ትክክል አይደለም ብለን ነው የማስነሳት ስራ ነው የምንሰራው እንጂ ሌላ የወሰድነው እርምጃ የለም። ትራፊክ ፖሊስም ወይ ትራፊክ ማኔጅመንትም ላይገቡ ይችላሉ ብለው ቀን እየመረጡ ለምሳሌ ቅዳሜ ከሰዓት በተለይ አጉል ሰዓት ሚኒባስ አስቆመው ወጣቶች 10 20 ካርቶን ይዘው በቃ በአሽከርካሪውም እግረኛም በቃ እንዳያልፍ በቃ ጣም ፍሰቱ የሚያስተጓጉሉ ይገጥመናል። ይህን አስነዋሪ ተግባር በመከላከል ትክክለኛ ታማሚዎችና የተቸገሩ የኩላሊት ህመምተኞች ተገቢውን ድጋፍ እንዳያገኙ የሚያደርጉ አጭበርባሪዎችን ከትክክለኛ ድጋፍ ፈላጊዎች በትኩረት በመለየት መርዳት ይኖርብናል። ህብረተሰቡ ድጋፍ ሲያደርግ በትክክል ጉዳታቸውንና ለእንደዚህ አይነት አላማ ሲንቀሳቀሱ ደግሞ ተገቢ የሆነ ፍቃድ ያላቸው መሆኑን ማየት ይጠበቅበታል። ከዛ ውጭ ግን ይኸው የአጭበርባሪዎች ኪስ ይኸው ማድለቢያ ነው የሚሆነው እና ህብረተሰቡ በዚህ ልክ ግንዛቤ ሊኖረው ያስፈልጋል። ኢትዮጵያዊነት በመረዳዳት ነው የምንታወቀው። 5 ብር እኔ በመርዳቴ አእምሮ ሰላም አገኛለሁ። ያ 5 ብር ግን ለዛ ሰው እየሄዶ ከፍተኛ የሆነ ተጨማሪ ገቢ ሆነዋል ብዬ አስባለሁ። ስለዚህ ማስረጃዎች በቂ ሆነው ከተገኙ የእርዳታው እንቅስቃሴ ቢደረግ ምንም ማለት አይደለም። የህክምና ማስረጃዎች ቼክ ቢያደርጉ በቃ መርዳት ካለባቸው ትክክለኛው ሰው የተጎዳው ሰው መርዳት ካለብን መርዳት አለብን አይደል? ያንን ግን እርግጥ ነው አሳስቶ ከሰው ገንዘብ ይቀበል ብዙም ጠቀሜታው በማንኛውም ሃይማኖት ተቀባይነት አይኖረውም። ግን ቢሆንም ግን እኛም ስንሰጥ ውስጣችንም እንድናስደስት ውስጣችንም እርካታ እንድናገኝበት አትሊስት ለትክክለኛ ሰው ነው ወይ የረዳሁት የተቸገረ ሰው ነው ወይ የረዳሁት የሚለውን ነገር ከህክምና ማስረጃ ተያይዞ ውስጥ የተቀመጠው ሰው ማን ነው የሚለውን ነገር በደንብ ቼክ አድርገን ብንረዳ ጥሩ ነው። በትክክል አሁን ከፖሊስ አንዳንድ ነገሮች መረጃ በምንሰማበት ሰዓት ትክክል ሳይታመሙ ሳይጎዱ እንዲህ አይነት ልመና እያደረጉ እንደ ስራ አድርገው እንደሚንቀሳቀሱ ነው። እኔ ህብረተሰቡ ሲረዳም ሲሰጥም ትክክለኛ የሆነ ችግሩን አይቶ ከነዚህ አይነት አጭበርባሪዎች ራሱን መጠበቅ አለበት። እኔ እንደ አንድ ነዋሪ ወይንም እንደ አንድ ግለሰብ እነዚህ ማህበረሰቦች በትክክልም የተጎዱት ማስረጃቸውን በመያዝ በሚንቀሳቀሱበት ወረዳ ላይ ከጣቢያ ጋር ትስስር ማድረግ አለባቸው። በኩላሊት የታመመ ሰው ከፍተኛ ወጪ ነው የፈለገው። የአቅሙ ላይ ኖረው ይችላል፣ ድጋፍ ሊፈልግ ይችላል። የድጋፍ ደብዳቤ ወይንም ትስስር ሊኖር ይገባል። በዛ አይነት መልኩ የማይመጣ የአሰባሰብ ሂደት ማህበረሰቡን ጥርጣሬ ላይ ነው የሚጠራው። መረዳት ያለበትን ያህል ያ ሰው ላይረዳ ይችላል፣ ምክንያቱም ግልጽ የሆነ የመረጃ ፍሰት ስለሌለው ማለት ነው። ከማህበረሰብ የሚደበቅ ነገር የለምና ድጋፍ ለሚገባው ድጋፍ ማድረግ ኢትዮጵያዊ ባህላችንን ማሳደግ ተገቢ ሲሆን፣ ባልተገባና ትክክለኛ ባልሆነ መንገድ ህብረተሰቡን በማጭበርበር ሳይታመሙ እንደታመሙ በመምሰልና በማስመሰል በልመና ተግባር ላይ ተሰማርተው በአቋራጭ ለመክበር የሚንቀሳቀሱ አካላት ሲያጋጥሙ ለሚመለከተው አካል መረጃ በመስጠት በህግ እንዲጠየቁ ሁሉም የበኩሉን ኃላፊነት ሊወጣ ይገባል። የምንጠራጠርም ከሆነ ደግሞ አጠገባችን ላለ የጸጥታ አካል ያንን ነገር ኢንፎርም በማድረግ ትክክል ነው ትክክል አይደለም የሚለው ማረጋገጥ ይቻላል። ሁላችንም ትኩረት ሰጥተን መስራት ያለብን ጉዳይ ነው ማለት ነው። የኩላሊት ታማሚና ልዩ ልዩ ከበድ ያሉ ህመሞች ሊሆኑ ይችላሉ። እነኚህ ህመሞች በነዛ ሰዎች አቅም መዳን ስለማይቻል ሰው ደግሞ ከታመመ ህብረተሰቡ ሊደግፈው ይገባል። ግን እነዚህ አጭበርባሪ ምናምን የሆኑትን ግን አትሊስት ፍርድ ቤት ወይ ደግሞ ህግ ላይ ከሆነ እንደ ማስረጃም ቀርበው የመመስከርም ሁኔታ መታየት አለበት። እንደነዚህ አይነት ነገር እንዳይስፋፋ ማድረግ አለበት ህብረተሰቡ ብዬ ሀሳቤን እሰጣለሁ። ይሄ ከኔ ይጀምራል። ሀሰተኛ ገንዘብ የሚሰበስቡ ሰዎች ሲገኙ ጅማሬው ከኔ ይጀምራል። በማጋለጽ ህብረተሰቡን በማንቃት እንደዚህ እንደዚህ አይነት መኪና ላይ እንደዚህ አይነት የውሸት አለ ብሎ ለፖሊስ አካል ገልጾ ወደ ህግ ቦታ እንዲሄዱና በህግ ተጠያቂነት እስከ ምስክር ደረጃ ተደርሶ እነዛን ወደ ህግ ደረጃ አቅርቦ እንዲፈረድባቸው ማድረግና ትክክለኛ በሽተኞች ደግሞ በተገቢ ቦታ ተመቻችቶላቸው የሚረዱበትን ነገር ቢፈጠር የተሻለ ነው ብዬ አስባለሁ። ማህበረሰቡ እንደው ሄዱ ጣቢያ፣ ፖሊስ ጣቢያ፣ የተለያየ ቦታ እንኳን ሄዶ ባይከስ ወይ ባይጠይቅ ዙሪያው ባለ በጸጥታ አካላት ፖሊስ ሊሆን ይችላል፣ የተለያዩ የጸጥታ አካላት አደረጃጀቶች አሉ። እነዛን ህጋዊነት መጠየቅ ነው። እንደ ሩቅ ሳይሄድ እዛው በሚጠየቅበት መኪናው በቆመበት እዛ ጋር በዙሪያ ያሉትን
የፖሊስ አካላትም ይሁን የጸጥታ አካላትን ይሄኛው እንትን ህጋዊ ነው ወይ ህጋዊነቱን አረጋግጣቸዋል ወይ የሚለውን ቅርብ ባሉ በጸጥታ አካላት እንደዚህ አይነት እንደው ካውንተር ባላስ ቼክ ቢደረግ የተሻለ ኮንትሮል ማድረግ ይቻላል ብዬ አስባለሁ።